ውድ የዳና ቤተሰቦች ሻሞ ቲዩብ ላይ በመግባት ሰብስክራይብ በማድረግ የሁል ጊዜ የሳምንቱ ፕሮግራሞቻችንን ማግኘት ይችላላችሁ ብለናል ወዳጆቻችን። ሰላም ሰላም ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ዛሬም ብንዝናና እርሶ ምን ይሉታል? ደስ ደስ ይለናል። ረሽን ብዬ ማትጃለሁ ከሞያለ ከስማለ ከትየለለ አድማጮቻችን ደህና ውለው ደህናን ሰምተው ደህና አድረው ነገ እንድንገናኝ ነው የምንፈልገው አይደል? አሪፍ ጊዜ ከኛ ጋር አባራቱ ማዕዘን የትም የትም ሁኑ። ደስታው በዳና ነው፣ ስንስቅ ያምራል ቀኑ፣ ምሽቱም እንደዛው ነው። ሳያማ ሙቁ መሳቅ እንግዲህ ለበርካታ ነገር ያጋለጣል። ይኸው እንደኔ ዜ በፔንፎነኮ ከለር እየቀያየርሽ ፕሮስታ አስራለሽ። ለዛ አድማጮቻችን በእኔ የደረሰ አይድረስባችሁ። ሳያማሙቁ መሳቅ ለበርካታ ነገር ያጋልጣል። ለዛ ባኮ በአግባቡ በዳና ጂም ያማሙቁ ኦሊ የላንድ አፍታ ክፍ ተደርጎ ይደመጥልን። ቻችን እና ማሙቃለን። ሳያማሙቁ በሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ቆልፍ፣ ለጥርስ ፍንጭት፣ ለአፍ ወለምታ፣ ለምላስ ቁርጥማት ያጋልጣልና መተዳደሪያችን የእርሶ ሳቅ ነውና ጥርሶን ባኮ በአግባቡ ይጠብቁ። እና ማሙቃለን ከዳና ኮኔክሽን ጋር። እስቲ ክላስ ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ፣ ተመችቶ ቲደር ይላል ዳና ራሱ። ከቀናችሁ ጋር የታገላችሁ አልሆን ያላችሁ በጠቅላላ ዛሬ የደስታን ውሃ ልክ በናስረበት ቀን ነው እና አስተካክለዋለን ብለን የተሰየም ነው። ጭንቅ ይቀበራል ትላለ በዳና ኮኔክሽን ሰዓት። በቁጭት ቁጭት የወለደውት ያለ ወለሀባ ነገር ዱዲ እንኳን የለኝም። ችስታ ነኝ ሰሞኑን ድብር ቶግሮኝ በጣም ግን ጽናናለሁኝ። ዳና እስኪ ጀምር። ድርሹ የፎንቃዬ ያቺ ጆሊቴ ኧረ እንዳጠፊ ኧረ ነኝ በሞቴ እየተባለልኝ ይኸው መጥቻለሁ። ጨዋታው እንዲያምር ዜድዬን ይዣለሁ። እኔም አልቀረውም ይኸው መጥቻለሁ። ጨዋታ እንዲያምር ድርሹ ይህን ይዣለሁ። ራስ ካለ ዜዶው ካለች ድርሹ አዘን ይጠፋል ድራሹ። አጎብድደና አዎ ካለሽ ድርሹ ካለ ዜዶው ደስታውም ይመጣል። አጎብድደው የተባለ ነው እንግዲህ። ዋው አድማጮቻችን እንግዲህ ቆንጆ ጊዜ ዳና ኮኔክሽን ነው። እንግዲህ ድርሻ ዛሬ ጨዋታ ይሄን የምጀምረው ከምንድን ነው? አጎቴም ብዙ ሰዎች ማወቅ ይፈልጋሉ። አጎት ማን ነው? አሳየን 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 ይሉኛልና እዚህም ከአንቺም ጋር የሚንጋባ ኮሜዲያኖች ምናምን ይጠይቁኛል። በጣም በቃ የዜዶን አጎት እኛ ማወቅ እንፈልጋለን ምናምን ይላሉ። እና እዚህ ከእኛ ጋር ከሚሰሩ ኮሜዲያኖች አንደኛው በጣም በቀጣይ ጨቀጨቀኝ አጎትን ካላሳየኝ ምናምን ብሎ ማለት ነው። አረ ምን ችግር አለው ታዲያ ብዬ አንክልን ይዤው መጣሁ። አንክል ዳዳ እንግዲህ እሳቸው ናቸው ተዋወቁ ምናምን አልኳቸው። አየው ልጁ በጣም መላሳም ነው። አንተ እኔ ዜዶ አጎት በጣም አርጅተሃል ታውቃለህ፣ በጣም ትልቅ ሰው ነህ ማለት ነው ምናምን እድሜው ማየድ ብሏል ላላጎት ኦኬ ከዘራ ምናምን ግን ገዝተሃል አሉ። እኔ አልገዛሁም አላጎት ቀብረር ባለ ደም ያው ቀብራራ ነው እሱ። አይ ከዘራ እንኳን ያልገዛሁም። ኦኬ እንደዚህ እድሜ ሄደው ማርጀትህን አምና አልተቀበልክም ማለት ነው። በጣም ይገርማል ምናምናል። አጎቴ ፈገግ አለና እንዴት ነው አንተ ማናጀር ቀጥረሃል አሉ። አይ እኔ ማናጀር ምን ያደርግልኛል? እኔ ቀልደኛ ነኝ፣ ማናጀር ምን ያደርግልኛል ምናምን ሲል፣ አይ እንደዛ ከሆነ ቀልደኛ መሆንን አምና አልተቀበልክም ማለት ነው። ቀልደኛ መሆንን አምነ ብትቀበል ኖሮ ቁም ነገር የሚያስብል ሰው ተቀጥር ነበራል። እና አጎቴ መልስ አያጣም ለሁሉ ነገር አለ። እንግዲህ ኮሜዲያኑ አፉን ሲበላው ነው እንጂ ዝም ብለው ነበር። እና ደግሞ ከምን በላው እንጀራ ጋር በተያያዘ ሰሞኑን በጣም አሳሳቢ ደረጃ ላይ እየደረስን ነው ማለት። እንጀራዎች ጥራታቸውን የጠበቁ አይደሉም። በየሆቴሉ በየምግብ ቤቱ የሚከፋፈሉት በየሱቁ የምንገዛቸው እንጀራዎች ላይ
ብዙ ጥያቄ አለ አጎቴ ራሱ ይገርምሻልና ብዙ ጊዜ አሁን በፊት ወፍጮ ቤት ሲዘጋ በሆነ አድማ ሲዘጋ ምናምን ሰልፍ ይወጣል ወፍጮ ቤት ተዘግቶ ገበያ ተዘግቶ ሰው እንዴት ይኖራል እና የሆነ ጊዜ እንደዚሁ ወፍጮ ቤት ግብር መጣና ኃይለኛ ግብር ወፍጮ ቤቱ ሊዘጋ ነው ምናምን ሲባል ያው አጎቴ ነው ከዚህ በፊት እንትኑን ይሄ ሰልፉን በመምራት ምናምን የሚታወቀው በቃ የዳቦ ዋጋ ጨመረ አጎቴ ነው ከፊት ጤፍ ተወደደ አጎቴ ነው ከፊት ወፍጮ ቤት ለግብር መጣ እንደዛ በቃ አጎቴ ነው ከፊት ሁሌ እና አሁን ላይ ጠየቁት ይሄው ወፍጮ ቤቱ እኮ ግብሩ እንደዚህ መጣ አሁንኛ ህዝቡን በስነ ስርዓት ማስተዳደርም ጤፍ መሸጥም መግዛትም አልቻልንም ለምንድን ነው ሰልፍ ማትመራለን ሲባል አይ ጌታ አሁንማ ኮንጻ መሳራ ግብር ሲጨምር ነው ሞታው እንዴ ለምን መባል ሲል ጅብሰም እኮ ነው ምንበለው እንደውም እንዛ መሳራ ተዘክቶ ምጣሳል ባላነ መጣውት የሚባልበት ጊዜ ሩቅ አይደለም እና ምን ብሎ አንደማዴ ማብራይ ድረገጽ ላይ እንጀራ በነጭ በፒንክ ባረንጓዴ ምናምን ተሰርቶ አየውና በጣም ተገረም እንደው ማስተያየት ምን ይላል አረ ጎበዝ በጄሷል በቃ ሲላቸው በቀስተ ደመና በጣም የሚገርምሽ ማለት ነው እሺ ይሄንን ነገር ለመቆጣጣር ማለት ነው ጄሶ ወይም ጅብሰም ከኮንትራክተር ሌላ የኮንትራክተር ፍቃድ ካለው ሰው ሌላ መቶ ጅብሰም እንዳይገዛ የሚል ህግ ወጣ እና ይሄንን ህግ ደግሞ እንዲጸድቅ ያስደረገው አጎቴ ነው ከስር ቤት ጉቶ በቃ ማንሽም ኮንትራክተር ካለሽ መተሽ ጅብሰም መግዛት አትችይ ይሄን ተወሰነ ከተማው ላይ ለተወሰነ ጊዜ ተረጋጋ ከሆነ ጊዜ በኋላ ከውጭ ስልክ ተደወለለት እንዴት ነው የዘዱ አጎቴ አድማ እንዴት ሆነለ አይ ጥሩ ነበር አካዱ አሪፍ ሄዶ ነበር አለ አሁንማ ኮንትራክተር ካልሆነ ጅብሰም አይገዛም እንግዲህ እንዴት ነው አሁን አሪፍ ሆነ አይደል እንጀራ ምና አይ አሁን እኮ ኮንትራክተሩ ሁሉ እንጀራ ነጋዴ ሆነ ለካ ጅብሰሙን ነው የገዙት ሌላ ሲስተም ውስጥ ማለት ነው ምልልሽ ፈልጌ ነው ሰሞኑን ደረስኩበት እኔ እንጀራ መገዛበት ቤት ጀሱንም ሸጥቷል አንተ ጀሶ በልተ እንደዘቀለክ እስቲ እኮ ብትበላማ በቃ በቃልን ማለት ነው ምናምን የሚልም አይጠፋም ድርሻ አረ ወገርን ተሳሰብ ለማለት ነው በዚህ አጋጣሚ አሪፍ ጊዜ የፈገግታን ትርጉም ምስጢርና ጥቅም እንተንፍሰው ብንል ከእናንተ ባናቅም በኢትዮጵያውያን ልሳኔ ሀገር አንደበት እኛ የዳና ልጆች ቀርበን ስንጫወት አድማጭ እንዲዝናና ክፍያ እንጠይቅም እንዲዋ ምሽቱ ለምን አይሳቅም ቀላል ይሳቃል እንዴ ድርሻ ይሳቃል ትላለ በዛ ላይ ዘዶ ነው በዛ ላይ ድርሹናል አብረን አሪፍ ጊዜ እናሳልፋለን የዓለማችን ታላላቅ ሰዎች ስለ ደስታ በተለይ ስለ ፈገግታ በጣም ብዙ ነገር ብለዋል አንጀቴን ይበላኛል ማለት ትሬዛ አሁን ያስቃል አንጀትሽ ሲበላ በጣም ታስቂያለሽ ያንቺ አንጀት ተፈቶ አይነት ነገር ነው እርስ በርሳችሁ ፈገግ በሉ ለሚስተ ፈገግ በለላት ዜድዬ ለባልሽ ፈገግ በይለት ስል ባለፈው ድርሽ የቀለም ሳይሰጥ የሚፈገግታ አለ ብላል የቀለም ባይሰጥም ፈገግ በይ ይሰጣል ፈገግ ስቲ ለዛ ለልጆቻችሁ ፈገግ በሉላቸው እርስ በርሳችሁ ፈገግ በሉ ማን መሆናችሁ ልዩነት አያመጣም ፈገግ ማለታችሁ ግን እርስ በርሳችሁ ባላችሁ ፍቅር እንድትታደጉ ያግዛችኋል ብለዋልና እናመሰግናለን ማርቲን ሉተር ኪንግ ጁኒየር የሚባለው ደግሞ ከሀዘኖቹ ሁሉ የከፋው ሀዘን በወጣትነት መሞት ሳይሆን እስከ 75 ዓመት ድረስ በህይወት ቆይቶ ያለ ደስታ መኖር ነው አንጀት የሚበላው ዜዴ እና አንጀት ያልተበላም እኔ የሚገርመኝ የአንቺ አንጀት ኢትዮጵያ ነው እንዴ ተበልቶ አረ ኢትዮጵያን ሳያርገኛል ይችላል እንዴ ድርሻ አንዳንድ ኮመንቶች በጣም ያስቆኛል ዘዶ መታስበው ባይምሮ ነው እንዴ ነኛ እን ቁጥሩን ያዝልኝ 16 ወጨረ አይ ነው በጥቴ ነው ማስበው እንዴ ድርሻ ወይ እንዴት ነው አጎቴ ሳምንታዊ መከራ አለው እሰዩ ህይወት በገንዘብ ብቻ በብር ብቻ ሙሉ አትሆንም ዶላርም ያስፈልጋል ብሎዋል እሺ
ቪትስን ሳታልሏት አለ ባለፈው አፋር ላይ ዶላር አልተገኘም ቢሆንም ቪትስን ሳታልሏት ዶላር ጫኑባትና ስኑትራክ ነሻል አታል ስማ ዶላር ከተጫነባት ሄሊኮፕተርም ልትሆን ትችላለች ፈለጋችሁን ሞን ትችላለች ድርሻ እኔ ሰሞኑን ያው እዚ ቦሌ አካባቢ ነበርኩና እሺ ያው እኔ አስችለኝም ቆንጆ ሲት ሳይመና እና አመለቀይር ይላል እሺ ልጅቷን በቃ እንደምንም በትበት ያዋርች ይመና በጄ ለማስገባት ያው ተዋሻለሽ ትቀባጥር ያለሽ ምና ብዙ ነገር አለ እና ልጅቷ ደግሞ በጣም ምላሳምና ቀብጣትና ምላስ ደግሞ አይደረብብሽ ነው ምላስ ደርሳ ከባድ ነው እሺ እና እኔ ዮቃ ጀንጀንጀንጀን እያረኩኝ ማኪያ እኔ ማለት እንደ ሌሎች ወንዶች አይደለሁም ኦኬ ታረግዝልኛለህ ማለት ነው አይ መጃት ባላረግዝልሽም ሚስጥር አልደብቅሽም አልኳት እሺ ቆንጆ ለጋስ እና ደግሞ በቃ አንዳንድ ሲቹዌሽን ደግሞ ካለፈው ገላይን ስታጠብ ከወጣ ወዲህ ምናምን ሰውነቴ ሎሽ ምናምን ስቀባ ማለት የደረቴን ፀጉር አይታ ማለት ለምን ዘይኒት ቅባት አትቀባ ማለት እንዴት ነው ግን ደረት ጸጉርህን ምናምን አትታቃለህ? ዘይኔ ተቀብተ ምናምን ሳስበ ታቃለህ? አረ እንደው ቆየት ያለውን ቅባት ኮኮስ ምናምን ቫኒታ ከሙ ያለ ምግባው ነው? አዎ እና አንዳንዴ የሆነ ደረቶቻችን ጭንቅላት የሚመስሉ ሰዎች አለ እኛ ለማለት ነከባከባቸው ባለፈው እንደዚህ አንጎቴ ሲሸመጥጥ ደግሞ አይን የለው አንድ ሺህ ብር ተላከለትና ስንት ብር ተላከለት ተባለ 100 ብር ደርሶኛል የላከው ሰው ያጠገቡ ነው ደነገጠ እንዴ አንተ አንድ ሺህ ብር አልነበር እንዴ ላኩት ስንት ነው የሰጠኸው አረ እኔ አንድ ሺህ ብር ነው የሰጠሁት አለ ሰው እንዴ አጎቴ ስንት ነው የሰጠህ ምናምን ተብሎ ሲጣራ ደግሞ ያው 10 ብዛቱ 10 ነው እንጂ 100 100 ነው ሰጠኝ እና ብዛቱ 10 ነው እንጂ ያው 100 ነው ሰጠኝ አሏሽ አዲ ነው በካድ ካልቀረ አርማጮቻችን ዳና ኮኔክሽን ነው አንዴት ነው ግን የተፈታታችሁ ነው አሪፍ ነው ምሽቱ ይጣፍጣል ይደላል እሺ እንግዲህ በህይወት መንገድ ላይ አንድም ያልሄድንበት ደግሞ ያልደረስንበት ወይ በጅምሪያ አለ በፈጠነውና በዘገየው መሃል እስኪ ድንቅ ድረስ እስካሁን ያልታየ አልፍ መንገድ አለ አልፍ መንገድ ነው ያለው ለዛ ይሄ ደግሞ አድማጮችን ሁሉ ወደ ሀሴት ማማ በመቾት የሚያደርሰው የዳና ኮኔክሽን አዲሱ የፍቅር የደስታ መንገድ ነው በኢትዮጵያው ያልሳን ነው ምድሽ ዳና ኮሜዲያ ዘዶ ስንጫወት ያለንን ሳንሰስት በራቱ ማዘን የትም የትም ሁኑ ደስታው በዳና ነው ስንስቅ ያምራል ቀኑ እንላለን እኛ ኢትዮጵያውያን በነገራችን ላይ እንኳን ተጫወተን እንኳን ተቀለደ የደስታ ምንጭ ነን አይደል እንደዚህ ዶ ማጣርጣሮስ ያለሽ ለዛ በጉዟችን ሁሉ ፈገግታ እንደርበና አብረን መራመድ አለብን ያለ አዎ ቆንጆ ቆንጆ አስተያየቶች እየደረሱን ነው ዘዶ ምንድነው ተው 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 እሱን እናጣ የወርካቶቻችን ችግር ነው ይሄ ነው እሺ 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 ኦኬ ነው እንዘለዋለን አኔ ምን እንኳን አላነቡ በቃ ሳቢን ቀይረ ወደ ጨዋታዬ ብመለስ ይሻለኛል እሺ አንዱም እንዳለ ታቀለሽ እኔ መልዘርያል በጣም ግን እኔ ሰዎች መሳሰሉብኛል አላ በጣም ሰካራም ነው እንዴት ምናንስ መሰረት መብራትና መሰረት ደፋር ተማማቾች ናቸው እንዳላለ አንተ በዛ አይነት የጦር ኃይሉና የመብራት ኃይሉ አንድ ላይ ነው ቢሮአቸው ምናምን ማለት አይቀርም ስለዚህ ውጣ ከዚህ ቤት ምናምን ብያባርለዋለሁ እንዴ አንዳንድ የማይገጥም ነገር የሚጠይቅ ሰው በጣም ያስቀኛል አዎ ለዛ ሜሴጁ እንደዛ አይነት ስሜት ስለላለው ነው ይሄ አዎ ሰዓት ስንት ነው ሲል አይ ዛሬ ውሃ ስለሌለሽ አወራ አልወሰድኩም ማን እንደምልስ ነው
እድሜ ስንት ነው ስትይ አይ ዛሬ ማብራት የለምኛ ቤት ልሻል ድርሻ ወይ አንዳንድ ጊዜ ነፍሰ ጡሮች ብዙ ነገር ያምራቸዋል እና አጎቴም ያው ባለቤቱ አስኖ ነፍሰ ጡር ናትና አማራት ከዛ መጀመሪያ ላይ ስማ እኔ እንደማንም እንትን አይደለሁ ምሬሰላ ላንተ ሳላስ ምቀርሶ አይደለሁ ቤት ዛምሮኛል አላት መጀመሪያ አለ ያጎሬ በስትራስ እንደዚህ ነው አለ ቤትስ ነው አልሽዋል አዎ ቤትስ ነው አልኩታል እንዳልሰማ ዝም ማለት ትንሽ ትሻላታል የሆነ ደቂቃ ሰጣት ወረ ሞመንት ምላት ነበርለችና ወረ ሞመንት ብሎ ተዋት ስማ እኔ አሁን ልጅ እንደተወለደ ችጋራም እንደሆን አልፈልግም በወንድ ጋስተሃል ሴትዮ ማታቂኝ ባልነኝ እንዴ እኔ እኮ ነኝ የዘርና ጎት እኮ ነኝ አልገባ አሁንም ትንሽ ቆየች ስማ ምን እንዳማረኝ ታውቃለች ደግሞ ምን አማረሽ ሀብታም ባል አምሮኛል አለች ኦኬ ምንም ችግር የለም ማለና ወጣ ከቤት እንደ ወጣ ከቤት ማላሳና ባሮን ይመንደ በሪ ሰርና እንደ አንተ ቀስበን ክበጂ ከፍታ ውሃ ሙቀሻል አለ እንደ ከፈት የምን ውሃ ነው አለ ለሻወር ውሃ ሙቀሻል ለራተሰል አቀረብሽም እንደ ምናምን ብሎ ሙልጭ አድርጎ ሰደ ምን ሆነሃል ሰውዬ ሲል ሀብታም ባል አምሮኛል አለ ሀብታም ባል ቤት ሲገባ እንደዚህ ነው የሚለዋል እዛው ማለት ነው ሾርት ከት የሆነች መልስ ሁሉም ሀብታም አላልንም አንዳንድ ሀብታም በሚለው ማለት አሁን የኔ ባለቤት ሀብታም ናት ግን እንደዛ አይነት አሙል የላት ነፍሰ ጥሩም ሆኜ በጣም ነው ትሪት አደረገችኝ ገርሽ ስታርሰኝም ደከመኝም ሰለቸኝም አላለችም ከኔ ጋር ለፍታ ደቅማ በነገራችን ላይ ደርሻ ወንዶች እያረገዙ መሆኑን ሰምተሻል ይሄ በጣም አስነዋሪ ነገር ነው የማህፀን ንቅለ ተከላውን ነው የሰማሁት ደስ ብሎኛል አይ በስነ ስርዓት አርግዞ የወለደውን ነው እኔ ደግሞ ያየው ትራንስጀንደር ይሉታል ጾታ ቀየራ ነውና ሰውየው ወንድ ነው ግን አርግዟል ምንድነው ተብሎ ሲጣራ ጾታውን ከመቀየሩ በፊት ነፍሰ ጡር ነበር ዋይ ማለት ሴት ነበር መጀመሪያ ኦኬ ከዛ አስቀይሮ ነው ወደ ወንድ ሄደውና በመሃል እንግዲህ እንደ አይነት ጋፖች አሉ እና ምን ያሰባችሁ ነው ወንዶች በዚህ ጉዳይ ላይ ምን ይወራ ነው አስቸጋሪ ነው ለማንኛውም ዋው አርማጮች ፈቻ በሉልን አትጨናነቁ ኑሮ ማስጨነቁ አመሎ ነውና እንዝናና እያልን ነው ሲጨነቅ የሚያምረው ጭማቂ ብቻ ነው ለዛፋ በትን በሉልን እንደው ዝም ብለን ነው እንጂ ምንጨነቀው ያው እንደተለመደው በህይወታችን ውስጥ መውጣቱ መውረዱ መልፋቱ መድከሙ አባጣው ጎርባጣው የኑሮ አመሉ የህይወት መንገዱ ነውና ለዛ የኑሮን ስንክሳርና ቀርገን አመሉ ነው ቼክሳና አረጋው ከኛ ጋር አሪፍ ጊዜ ታሳልፋላችሁ በቀኑ የደላው ካለ ቆረቆረው እተመቸው ካለ ደስ ያለው በእኛ ህግ መሰረት ሁሉም ሰው ኩል የመዝናናት መብት አለው በነገራችን ላይ እንደምን ተነፍሰው አየር ሁሉ ደስ ያለው ውስጣችን ያስፈልገዋል ምክንያቱም ፈገግታችን ውበታችን ፈገግታችን መግባቢያችን ፈገግታችን ህይወት ማጣፈጫ ቅመማችንም ጭምር ነው ያ ልክ ነሽ ደርሳ አመል ሆኖብን ዘር ቀለም አለየም ቋንቋ አለያየም ትልቁ ትንሹ የኑሮ ደረጃ ከፍተው ዝቅተኛ ያገባንም ደስታችሁ ከፍ ይበል በያላችሁበት ጭንቃችሁን አንወድም ያለ አርማጮቻችን ፈታ በሉልን አትጨናነቁ ሲጨነቅ የሚያምረው ጭማቂ ነው ጭማቂ ብቻ ነው ያምርበትም ልክ ነሽ ደርሳ ብለናል ዜዲ አዎ አንዳንድ ጊዜ ያው ሰዎች ሚስቶቻቸውን ብዙ ነገር ሊሉ ይችላሉ ሲያሞካሹ ሲያሞጋግሱ አፕሪሺየት ሲያደርጓት ምናምን አንቺ ኮለኒ ዓለሜ ነሽ ፍቅሬ ነሽ ዘውዴ ነሽ እኔ ነሽ ይባላልና ዓለም ላይ እንዳንቺ ሞደው ሰለሙ ላይ ይባላል እና ውሸት ነው እንዴ እላለሁ እኔም እላለሁ ደርሳ ግልምጫውን ምን አመጣው እንዴ ነው ሸርዱ እንዴ አንድ ጊዜ እንደዚህ ገርል ፍሬንድ እኔ እኮ ዓለም ላይ እንዳንቺ ሞደው ሰው የለም ምናምን ስላጎቴ ከጎኔ ነበር ዘርዬ ፓስፖርት አወጣ እንዳል ምን ነው እኔ አላወጣውም እና ዓለም እኔ ተዞራው አውቀ ነው ዓለም ላይ እንዳንቺ ሞደው ሰው የለም ደሞ እንኑ ቃል አዝኑን ሲላት አገኘው ኦኬ አጎቴ ዓለም ዞራይታል እንዴ ከየት መተነው አሁን አዝኑን ባለም ላይ እንዳንቺ ሞደው ሰው የለም ትላስን ተውባ ጂኦግራፊ ያለ ማወቅ ነው አለ ጂኦግራፊ ባቁሮሮ ነው ከሷ ጋር ምን አደርጋለሁ ብላለና
አዎ ግን ቢሆንም መሞጋገስ ደስ ይላል። አዴ ፍቅር መለጋገስ መሞጋገስ አጨለም ከቶናት ያለጂ ተባላለ ማለት እንደ ጉልህ ሚና ነው አይሆነን ነገር ጉልሚና ያው እንደ ጉልሚና ነው ብላለች ልጅቷ ራስና እኔ ትልቅ ነገር ነው ትልቅ ለጥብ ነው በያስባለሁ ሁላችንም በየቤቶቻችን እስቲ ሚስቶቻችንን ዛሬ ቆንጆ ነሽን በላት በመድር ላይ እንዳንቺ ሞዶ ሰለምን በላት ያ ኦነት በሏትና ደስ ይለናል ልዩነቱን ጣዋት ነግረኛት አንተ ስነ ስርዓት ያዝ እሺ ዋ አርባጮቻችን እንግዲህ ክላስ ያለው በክላስ አሪፍ ጊዜ ያሳልፍልን ምላስ ያለው እንደኛ በመላሱ ትራስ ያለው በትራሱ ደግፍ ብሎ እየተመቸው ሙዚቃን ጋብዝ ብስራትና ልጅ ማይክ ገብቶ ትንሽ አትንኳት ያለ ነው ልጅ ማይክ እንዴት ነክ በጣም ይገርምሽ ያልሽ ዘከበብ ከመጣው ጊዜ ጀምሮ ብዙ ፓፕ ዜማዎችን ሰማል ሪኒያው ፓፕ በገኛ ቪኒ ጀመርኩትና ነገሮች ያቀል ተፍተፍ አድርገን እንግዲህ ባለው ነገር እንደገና ብስሬም ጋር አዲስ ስራ ሰርተና እስቲ ከብስሬ ጋር ያለውን አዳምጠን መለስላ ማንገራግርልሽ ያለ አመሰግናለን ፋፍ ፍቅራችን እንዲጸና እኛም ተግተን እንሰራለን እንሰራለን ድርሻዬ አዎ እንግዲህ ያው ሰውዮ በለሪምቢ የሚሆን ከብት ለመግዛት ወደ ገበያ ይወጣና ና እና እንዳለ ከብት ብቻ ነው ሜዳው እንዳለ ከብት ነጋዴ አለ እስቲ ለሪምቢ የሚሆን በሬ ስጠኛል ወይ ይቻላል ለሪምቢ ግን ከፈለክ ላም በጣም ፒስ ነው ለምን መሰለ ላም ይወልዳል ይዋለዳል ወተት አለው በዛ ላይ ብዙ ነገር ታገኛለህ ላም በጣም አሪፍ ነገር ነው እቺ ጊደራውን ታድግላለች ላም ትሆንላለች ያበደች ናት በቃ ወሰራት ምናምን ሲል በፍጹም በፍጹም ከባለቤቱ አወቀ ያለ ለኔ ትስጠኝ በሬ ስጠኛ በሬ እኮ አይራባም በሬ ለእርሻ ወይ ለኮርማ ምናምን ነው የሚሆነው አይሆንም ለሪምቢ ሲል ሚስቴ ከሴት ጋር ካየችኝ ትገለኛለች አለ በጣም አስቸጋሪ ነውና አቤት ውስጥ እንደዚሁ ካፍጋ አንዳንድ ጊዜ ደግሞ ሲከራከሩ በጣም አንዳንዴ በቃ ብስጭት ያደርጋታልና በጣም ስትበሳ ያዝን ነው አሁን ለተሪ ቢደርሰኝ ምን ታረጋለሽ ማ አንተ ድለብስ መጀመሪያ ደርስ ብደርስ ኖሮማ ያለኝን በጋው መንገድ ኩል ግማሽን ተካፍየ ፈታ ነበር ሲል በእንካ 5 ብር ማስተዛዘኛ ደርሶኛል እናትሽ ቤቲ አስቸጋሪና አኔ አንዴ ቪጎ ይዤ መጥቼ ያለኝ ነገር ይሻለው መሰለኝ ቪጎ የጓደኛዬን ቪጎ መኪና ይገዛና ያው ቪጎን ተውሼ ምናምን ቤት ያቀራራው ምናምን ሲሄድ ያገኘኛል ዘርየች ምንድናት አለ አበደሽ ቪጎ ናት አታንብም እንዴ እንዴ ከዛ ወጣል አኔ ደሞ ጉረኛ ነኝ ገዛው ተገዛ ይላል ስለዚህ ሰሞኑን ቤት አላድርም በጣም ብዙ ጊዜ ጓደኛዬ ጋር ምናምን ነው ዘርዬ ግን ከበርጎ ወደ ቪጎ አይከብድም መጀመሪያ በታት ተከራዩ ማለት አረ ተከራይቻለሁ አሁን እና ታጥቅኝ አንዳንድ ጊዜ እንደዚህ ፈጣን ፈጣን መልሶች ይሰጠኛልና ከፈጣን መልሶቹ አንዱ አሱ ራሷ አስኑ ራሷ እንደኛ ቤት ሰዎች አብራ በመዋል ምናን እንደዚህ ፈጣን መልስ ጀምራለች ባለፈው የሆነ ጉድ ጉድ ስትል ከች ሲልባል አንተ አንተ በስማም ከድ መጣ ስትል ስኮላር አግኝቼ ነው ስኮላር አግኝቼ ልበልሽ ምናል እሷ ስትጠየቀለችን ሰምተሻል አረ ከቀብሩ ከቀብር ነው አንቺ የምን ቀብር ስላት የሞተ ሰው ጠይቀን እየመጣ ነው ሰው ጠይቀን ለማለት የሕክምና ባለሙያዎችም እኮ የተናገሩ ነው ዜዲዬ ሳቅ ለጤና ያለውን ከፍተኛ ጠቀሜታ በተለያየ ጊዜ ሲናገሩ ይደመጣሉ ቀልድ ሳቅን ይፈጥራል ሳቅ ደግሞ የደስታ ምንጭ ነው ሰው ደግሞ በመደሰቱ ብቻ በተለይ እርጅና ይፈራል ወደ እርጅና እርጅናን ለመከላከል ያለው ጉልበት በጣም ከፍተኛ ነው እርጅናን መከላከል ደግሞ በተዘዋዋሪ እድሜን ማራዘም ነው ለዛ ሳቅ ተላላፊ ነው በባህሪው ይሄ ተላላፊ ሳቅ እንዲዛችሁ ምኞታችን ነው ለፈውሱ እኛ አለን አትጨናነቁ ድርሻ ሰውየው እንግዲህ ገጠር አካባቢ ይሄድና ከብት ማለብ የሚባል ነገር አያውቅም እና በጣም ማለብ ግን ይፈልጋል
በቃ እለብ ተብሎ ያው ወንበርና እንትን ማለቢያ ይሰጣውና ይሄዳል። ረጅም ሰዓት ቆየ። ሲመጥ ይዘበቃይ መጣም ቢጠበቃይ መጣም ቢጠበቃይ መጣም ምጭረሻ ላይ አፈር ባፈር ሆኖ ምናምን መጣ። እንዴ ምን ሆነ ነው? አይ ላልባት እጄ እኮ ላልባት ብያለ እኮ። ታዲያ ምን ሆነ ነው እንደዚህ እንኳን አፈር የበላው? ማለት ማለቡ እኮ ቀላል ነው፣ ግን እንዴት አድርግ በርጩማው ላይ ላስቀምጣት? በርጩማው ላይ የምትቀመጠው አንተ ነህ። ደፋል አስቸጋሪ ነው አንዳንድ ጊዜና ደስ ይላል በጣም። ማርታ ክላስ ውስጥ የተባለችውን ሰምተሽ? ማርቲ ፍቅር ማርቲ ላላ ማርቲ ፍቅር ማርታ እዚህ ክፍል ሲጋራ ያጨሰው ማን ነው ተባለች። ቲቸር ተለሽና ነገሪ። በመጀመሪያ እድሉን ስለሰጠኝ አመሰግናለሁ። ማርታ ወደ መልሱ፣ ማን ነው እዚህ ክፍል ሲጋራ ያጨሰው? ቲቸር ሱስ ያለው ሰው ነው። እኔ ምን አለ አድማጮች፣ ዛሬ ረጅም ሰዓት ተኝቼ ነበረ። ብዙም ገለጀ ወኝ ምን መስላል ዛሬ